ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው። የተወደዳችሁ የክርስቶስ ተልእኮ ቤተክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው። ይህ የትንቢት ድምፅ ነው። የዛሬው የእግዚአብሔር ድምፅ የቃል ኃይል ነው። ቃል በተናጋሪው መንፈስ ውስጥ ያለውን ኃይል ተሸካሚ ነው። መንፈሳዊ ኃይል ከሚለቀቅባቸው መንገዶች መካከል ትልቁና ዋናው ቃል ነው። እግዚአብሔር ዓለማትን የፈጠረው በቃሉ ነው። ጌታ ኢየሱስ ድውያንን የፈወሰው በቃሉ ነው። ቃልህ ገንቢ ወይም አፍራሽ ኃይል ሊሸከም ይችላል። ኤፌሶን ምዕራፍ 4 ቁጥር 29 የእግዚአብሔር ቃል እንዲህ ይላል፣ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ ወይም ለመገንባት ማለት ነው የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። የአፍህ ቃል የምታገኘውንና የምታጣውን የመወሰን ኃይል አለው። እንዲሆንልህና እንዲኖርህ የምትፈልገውን ብቻ ተናገር። የሰው ሆድ ካፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ ይላል ምሳሌ 18 ከቁጥር 20 እስከ 21። በአንደበትህ የሚነገር ቃል የሕይወትህ መሪ ነው። ሕይወትህ በየትኛው አቅጣጫና የት ነው የሚሄደው የሚለውን የሚወስነው ካፍህ የሚወጣ ቃልህ ነው። ስለሆነም ሆን ብለህ ወደምትፈልገው አቅጣጫ የሚመራህን ቃል ተናገር። ያዕቆብ ምዕራፍ 3 ከ3 እስከ 5 አንደበት የሕይወትን አቅጣጫ ይቀይሳል። የውስጥ ፍርሃትህንና ጥርጣሬህን አሸንፍና የእምነትና የድፍረት ቃልን ተናገር። በሕይወትህ ድንቅ ነገር መሆን ይጀምራል። በውስጥህ ያለውን ፍርሃትና ጥርጣሬ ቃላት አበጅተህለት ባንደበትህ አትናገረው። ካንተ ጋር ያለው ጌታ ባንደበትህ ቃል ሊገለጥ እየጠበቀህ ነው። አፍህን ይጠብቃል። እምነትህን በቃልህ ግለጥ። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ቃልህ የእምነትህ መገለጫ ይሆንልህ። የጥርጣሬህ አይደለም፣ የፍርሃትህም አይደለም። የብዙ ሰዎች የብዙ ጊዜ ልፋትና ጥረት በስሜታዊነትና ግብታዊነት በተነገረ ቃል ይቃጠላል። ያዕቆብ ሲናገር አንደበት የፍጥረትን ሩጫ ያቃጥላል ይላል። የሮጥከው ሩጫ ሁሉ በአንድ ቀን ክፉ ንግግር ሊፈርስብህ ይችላል። ብዙ ትዳሮች ፈርሰዋል በቃል። ብዙ ግንኙነቶች ተበላሽተዋል በቃል። ብዙ ቢዝነሶች ፈርሰዋል በቃል። አንደበት እሳት ነው፣ የሰውን የድካም ውጤት ያቃጥላል። ያዕቆብ ምዕራፍ 3 ቁጥር 6 በዓለም ላይ ከሚነሱ ጦርነቶች እና ግጭቶች አብዛኛዎቹ መነሻቸው አንደበት ነው። የሰለጠነ በተናጋሪው በጎ ማንነት ቁጥጥር ስር ያለ አንደበት ቁጣንና ጠብን ያበርዳል፣ ለተናጋሪው በረከትና ሕይወትን ያመጣል። እግዚአብሔር ራሱ የአንደበትህን ቃል እንደ ከንቱ አይቆጥረውም። ዝም ብሎ ነው የተናገረው አይልህም፣ ያዳምጠዋል፣ እንደ ቃልህ ደግሞ ያደርጋል። እስራኤላውያን ወደፊት ሄደው ሊገቡባት ስላላቸው ምድር የስንፍና ቃል ይናገሩ ነበር። ይናገሩ የነበረው እርስ በርሳቸው ቢሆንም እግዚአብሔር ግን አደመጣቸውና ከቃላቸው የተነሳ ወደ ተስፋይቱ ምድር እንዳይገቡ ወሰነባቸው። ዘኍልቍ ምዕራፍ 14 ከቁጥር 27 እስከ 28 ስታነብ ታገኘዋለህ። በቃልህ ትጸድቃለህ፣ በቃልህ ትኮነናለህ። እግዚአብሔር ታላቅ ኃይል በአንደበትህ ላይ አስቀምጧል። ለበጎ ተጠቀምበት፣ ለማነጽ ተጠቀምበት። ቤትህን አንጽበት፣ ልጆችህን አንጽበት፣ ባለቤትህን አንጽበት፣ ባልሽን አንጽበት፣ ልጆችሽን አንጽበት፣ ስራሽን አንጽበት። በጠዋት ተነሳና የእግዚአብሔርን በጎ ቃል፣ መልካም ቃል ያንተ በሆነው ነገር ላይ ተናገር። በረከት እንድትናገር እግዚአብሔር ይፈልጋል። የእስራኤልን መሪዎች ሕዝቡን በእነዚህ ቃላት ባርኩልኝ ብሎ አዘዛቸው። አንተንም ዛሬ ልጆችህን በዚህ ባርክልኝ፣ ስራህን በዚህ ባርክልኝ፣ ጤንነትህንም በዚህ ባርክልኝ፣ ራስህንም በዚህ ባርክልኝ ይልሃል። አንተም አለቃና መሪ በሆንክበት ነገር ሁሉ በረከትን ተናገር። እግዚአብሔር ባፈ ቃል መሠረት በስርህ ያለውን ነገር ሁሉ ይባርክልሃል። ዘኍልቍ ምዕራፍ 6 ከ23 እስከ 27 ዛሬ ተነስተህ ወይም ተነስተሽ የበረከትን ቃል ስትናገሪ የእግዚአብሔርን
መለኮታዊ ኃይል ትለቂያለሽ። በዚህ ቃል በጌታ በኢየሱስ ስም ሕይወታችሁ መለምለም ይሁንለት። አሜን አሜን አሜን።